ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። በ19ና በ25 ሜትር ባንድ እንዲሁም በናይል ሳት ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የረቡዕ ሚያዝያ 17 2010 ዓ ም ዝግጅታችን ጀመረ። ጤና ይስጥልን፣ እንደምናመሻችሁ። አስተናጋጆቻችሁ ሰለሞን ክፍሌና ጤና ይስጥልን ክቡራትና ክቡራን፣ እንዴት አምሽታችኋል? እኔም ሰሎሞን አባተ ነን። የተባበሩት መንግሥታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ዛይድ ራድ አልሁሴን ኢትዮጵያ ውስጥ ባደረጉት ጉብኝት የፖለቲካና የሕሊና እስረኞች ከነበሩና በቅርቡ ከተፈቱት መካከል ጥቂቶቹን አነጋግረዋል። እሳቸው ጠየቁ፣ እንዴት ነው ሰብአዊ መብት ኢትዮጵያ ውስጥ ሊከበር የሚችለው? እንዴት ነው ሰብአዊ መብት ምን ቢደረግ ይሻላል አሉ። ሰብአዊ መብት ኢትዮጵያ ውስጥ ሊከበር የሚችለው ዲሞክራሲ ሲመጣ ብቻ ነው። ቅድመ ሁኔታ አለው ሰብአዊ መብት። ቅድመ ሁኔታ ዲሞክራሲ ነው። ጠቅላይ ሚኒስቴሩ ኢትዮጵያ ውስጥ ሰብአዊ መብትን ማስከበር ወይም ለማስጠበቅ በግል ቁርጠኝነት ቢኖራቸው ስርዓት ውስጥ ካለ ድረስ የሰብአዊ መብት ሊከበራቸው። እስክንድር ነጋን የሰማችሁት በቅርቡ ነው የተፈታው። ከስድስት ዓመት በላይ እስራት በኋላ በቅርቡ የተለቀቀው እስክንድር ነጋ ነበረ። እዛው ሲነገር ከነበሩት መካከል ሁለቱን ላንሳለን እንደ ምሳሌ። በጣም ልቤን የነኩ ነገሮች ስለሆኑ የዋልድባ መነኮሳት ያነሱትን ልንገር። እነሱ በመጀመሪያ ነገር ማዕከላዊ የቆዩት አንድ ዓመት ከሶስት ወር ነው። እንዴት አንድ ዓመት ከሶስት ወር እንደቆዩ ሲመረመራ፣ የምርመራ ቦታ ነው። በምርመራ ደግሞ ቦታ አሁን በጸረ ሽብር ህጉ እንኳን ማክሲመም በጣም ተለጥጦ አራት ወር ነው የሚለው። እነሱ ዓመት ከሶስት ወር ቆይተዋል። ከዚህ ይጀምራል የሰብአዊ መብት ጥሰቱ። ግን እሱ ብቻ አይደለም። እነዚህ መናኩሴዎች ናቸው። በባህላችን፣ በሃይማኖታችን፣ በታሪካችን ትልቅ ቦታ የምንሰጣቸው ናቸው። ያ ከለላ አልሆናቸውም። ማለትም ምን ደርሶብናል ሲሉ ሰምቻለሁ። ልብሳቸው፣ የመነኩስ ልብሳቸው እንዲወጣ እንዲያወልቁ ሲገደዱ እንደነበር፣ ከዛም አልፎ ግን በጣም እጅግ አጸያፊው ነገር ተደብድበዋል። ይሄ ለጆሮ ተደብድበናል አሉ። እነዚህ እግዚአብሔር ሰዎች ናቸው፣ እውነት ነው የሚናገሩት፣ አይዋሹም። እና ለጆሮ የሚቀፍ ነገር ነበር። ለእኛ ብቻ ሳይሆን ለፈረንጆችም፣ ላዳመጡት ፈረንጆችም ያስደነገጠ ነው ማለት እችላለሁ። ምንም እንዳስደነገጣቸው ምንም ጥርጣሬ የለኝም። ከዛ ቀጥሎ ደግሞ ንግስት የተናገረችዋለ። ንግስት በምርመራ ላይ ከአስር ጣቶቿ ላይ ዘጠኙ ተነቅለዋል። አንዱ ይሄ ነው። ሁለት ራቁቷን ሲገርፏት ነበር። አብሮ ራቁቷን አድርገው ሲገርፏት ነበር። ራቁቷን መግረፍ ብቻ አይደለም፣ እጅግ አጸያፊው ነገር ይሄ በሚሆንበት ጊዜ ወንዶችም ወደ ውስጥ ገብተው እንዲመለከቷት፣ ራቁቷን እንዲመለከቷት ሲያደርጉ ነበር። እና ይህም በጣም እጅግ አድርጎ ያሳዘናቸው አጸያፊ ነገር መፈጸሙ ተረድተዋል ብዬ አስባለሁ። እነሱ ለዚህ የሰጡት መልስ ምን ነበረ? እዛው በስፍራው የተናገሩት ነገር ነበረ። በጣም ማዘን ነው። ምን ማለት ይችላለሁ? እንደዚህ አይነት በጣም ለጆሮ የሚቀፍ ነገር ሲሰሙ ማዘን ነው። አዝነዋል። ያው ይህንን ነገር ለጠቅላይ ሚኒስትሮች እንደሚነግሯቸው ነግረውናል። እንደ ምሳሌ ያነሷቸዋል ብዬ አስባለሁ። ከዛ በኋላ የተነጋገርነው ስለ ሰብአዊ መብት እንዴት ይጠበቃል፣ ሰብአዊ መብት እንዴት ነው ኢትዮጵያ ውስጥ ሊጠበቅ የሚችለው? ከእናንተ ነው ይሄ የመጣው ወይስ ከነሱ? እሳቸው ጠየቁ፣ እንዴት ነው ሰብአዊ መብት ኢትዮጵያ ውስጥ ሊከበር የሚችለው? እንዴት ነው ሰብአዊ መብት ምን ቢደረግ ይሻላል አሉ። ሰብአዊ መብት ኢትዮጵያ ውስጥ ሊከበር የሚችለው ዲሞክራሲ ሲመጣ ብቻ ነው። ቅድመ ሁኔታ አለው ሰብአዊ መብት። ቅድመ ሁኔታ ዲሞክራሲ ነው። ጠቅላይ ሚኒስትሩ ኢትዮጵያ ውስጥ ሰብአዊ መብትን ማስከበር ወይም ለማስጠበቅ በግል ቁርጠኝነት ቢኖራቸው ስርዓት ውስጥ ካለ ድረስ የሰብአዊ መብት ሊከበራቸው። ሰብአዊ መብትን ጀነሬት የሚወልደው የሰብአዊ መብት ባለቤት ስርዓት ነው፣ አምባገነናዊ ስርዓት ነው። አምባገነናዊ ስርዓት እስካለ ድረስ ጠቅላይ ሚኒስትሩ እንዳይፈጸም ቢፈልጉ ቢሰሩም፣ በስርዓት ውስጥ ቢሰሩም ሊያስቀሩት አይችሉም። አምባገነናዊ ስርዓት እስካለ ድረስ የሰብአዊ መብት ጥሰት አለ። ስለዚህ ዲሞክራሲ ላይ መሰራት አለበት። የሰብአዊ መብት ጥሰትና ዲሞክራሲ አንድ ሳንቲም ሁለት ግልባጭ ናቸው የሚል አቋም ነው በእኛ በኩል የተንጸባረቀው። ታዲያ ይሄስ እንዴት ነው ዲሞክራሲ ኢትዮጵያ ውስጥ እንዴት ሊመጣ ይችላል? ምንድን ነው መደረግ ያለበት የሚልም ጥያቄ አንስተው ነበረ። ለዚህ ሁለት ነገሮች ናቸው ወደ ዲሞክራሲ የሚያስኬደን በሁለት መንገድ ነው ብለንም አቋማቸውን ገልጸንላቸዋል። እነዚህም አንድ፣ በዚህ በሚቀጥሉት መቶ ቀናት ውስጥ ጠቅላይ ሚኒስትሩ ቢችሉ፣ ህዝቡ የሚጠብቀው እሳቸው ደግሞ ቢችሉ፣ አንድ የአስቸኳይ ጊዜ አዋጁን ማንሳት አለባቸው። ሁለት፣ ሁሉን አቀፍ የሆነ ድርድር መጥራት አለባቸው። ሁሉን አቀፍ ድርድር በምንልበት ጊዜ ሀገር ውስጥ ያሉ የፖለቲካ ድርጅቶችን ከዛም በላይ ከኢትዮጵያ ውጭ ያሉና በሽብርተኝነት የተፈረጁትንም ድርጅቶች የሚያካትት ድርድር መደረግ አለበት። ያ ነው ወደ ዲሞክራሲያዊ ስርዓት ሊያስገባን የሚችለው። ያ ነው ጥርጊያ መንገዱ። ይህንም አንስተንባቸዋል። ይሄ ደግሞ እኛ ያመጣ ነው አይደለም፣ እኛ ፍልስፍ ነው አይደለም፣ እኛ ለሀገራችን ይበጃል ብለን የቀመር ነው አይደለም። በብዙ ሀገሮች ውስጥ ተሞክሮ የሰራ የተፈተነ ሂደት ነው። ግን እንደው አንተ ልጠይቅህና እስክንድር፣ የእነዚህ ሰዎች መምጣት ስለ ሰብአዊ መብቶች አያያዝ በኢትዮጵያም ሆነ ስለሌሎች ስለ ዲሞክራሲ መምጣት ቅድም እንዳልከውም ስለ ዲሞክራሲ ስርዓት መመስረት
ምን የሚያደርጉ አስተዋጽኦ ይኖራል ብለህ ታስባለህ? የፖለቲካ ተጽዕኖ አለው፣ የሞራል ተጽዕኖ አለው። አሁን አዲስ ጠቅላይ ሚኒስትር ናቸው። አዲስ ጠቅላይ ሚኒስትር ነው ያሉት። ዓለም ሊያነጋግራቸው ይፈልጋል። ዓለም ሀሳቡን ሊያካፍላቸው ይችላል። ዓለም ምን እያለ እንደሆነ ስለ ኢትዮጵያ ጉዳይ መስማት አለባቸው። የለውጥ ጥያቄ እየመጣ ያለው ኢትዮጵያ ሕዝብ ብቻ አይደለም፣ ከዓለም አቀፉ ማህበረሰብ ነው። ላለፉት 3 አስርት ዓመታት በተለይ ምዕራባውያን የኢትዮጵያ መንግስትን ያለምንም ቅድመ ሁኔታ ሲደግፉት ነበረ። አሁን ምን እያሉ ነው? በቃ አበቃ፣ ይሄ አብቅቷል፣ ካሁን በኋላ አገሪቷ ወደ እውነተኛ ለውጥ መግባት አለባት እያሉ ነው። ይሄንን ከዓለም አቀፍ ማህበረሰብ ሰምተው ጠቅላይ ሚኒስትሩ ወደ ፓርቲያቸው ይዘው መሄድ አለባቸው። ለእሳቸው ብቻ አይደለም እየተነገረ ያለው፣ ይሄንን መልእክት ይዘው ወደ ፓርቲያቸው መግባት አለባቸው። ወደ ኢህአዴግ ስራ አስፈጻሚ መግባት አለባቸው። ወደ ኢህአዴግ ምክር ቤት መግባት አለባቸው። ወደ ኢህአዴግ አባላት መሄድ አለባቸው። ዓለም አቀፍ ማህበረሰቡም ለውጥ መምጣት አለበት እያለ ነው። እሳቸው ብቻ አይደሉም። አሁን በፓርቲያቸው ውስጥ ለውጥ የሚፈልግና ለውጥ የማይፈልግ ኃይል አለ። ጠቅላይ ሚኒስትሩ ለውጥ ከሚፈልጉት ኃይሎች መካከል አንዱ ናቸው። ግን ብቻቸውን አይደሉም፣ ብቻቸውን አይደሉም። ህዝቡ ከእሳቸው ጋር ነው። አብዛኛው ህዝባችን ለውጥ ይፈልጋል። ህዝቡ ብቻ አይደለም፣ ዓለም አቀፍ ማህበረሰቡም ለውጥ ይፈልጋል። ዓለም አቀፍ ማህበረሰብ በምንልበት ጊዜ ደግሞ የኢህአዴግ አጋሮች ናቸው። በኢህአዴግ ጠላትነት የማይጠረጠሩ ናቸው። ያለምንም ቅድመ ሁኔታ ለሶስት አስርት ዓመታት የደገፉት ናቸው። እነሱ ለኢህአዴግም ቢሆን መልካሙ ነው የሚመኙት። ኢህአዴግ በቀጣይ በዲሞክራሲያዊ ስርዓት ውስጥም ተካፋይ እንዲሆን የሚፈልጉ ናቸው። በጎውን ስለሚመኙት ለሀገር ብቻ ሳይሆን ለኢህአዴግን በጎውን ስለሚመኙ ነው እንደዚህ አይነት ምክር የሚነግሩት። እና የዓለም አቀፉ ማህበረሰብ በተለያየ መንገድ መጥቶ የሚያናግራቸውን በደንብ መዝግበው ለፓርቲያቸው እንዲወስዱ ነው የሚጠብቀው። ያንን ማድረግ አለባቸው ብዬ አምናለሁ። በጣም አመሰግናለሁ እስክንድር።